ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዘውትር በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ጀምሯል። የጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ ቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚያደርሱላችሁ ፕሮግራም ነው። በፕሮግራማችንም እንደምታውቁት የተለያዩ በተለይ በጤናው ዘርፍ ላይ የተለያዩ ስራዎችን የሰሩ የጤና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት እንዲሁም ተሞክሯቸውን ወደ እናንተ የምናቀርብበት ፕሮግራም ነው። ፕሮግራማችን ለዛሬም እንግዲህ በ2013 የመጨረሻው ሳምንታችን ላይ አንድ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን የጠብታ አምቡላንስ መስራችና ዋና ስራ አስፈጻሚ አቶ ክብረት አበበ ናቸው። ከእሳቸው ጋር የተለያዩ ቆይታዎችን እናደርጋለን። የሳምንቱ የጤና ጥበብ ቪዲዮም ሰዓቱን ጠብቆ ወደ እናንተ የሚደርስ ነው የሚሆነው። ከእንግዳችን የምንሰማውም የሳምንቱ የጤና መረጃ ሰዓታችንም በሰዓቱ ወደ እናንተ ይደርሳል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን ጀምሯል። እንኳን ደህና መጣህ አቶ ክብረት። እንኳን ደህና ቆየ። ያው ብዙዎቻችን እናውቃለን፣ በተለይ ጤናው ዘርፍ ላይ ያለን ብዙዎቻችን እናውቃለን። ከዛም በተጨማሪ አንተን ባያውቁህም አንተ የምትሰጠውን አገልግሎት ግን ብዙዎች ያውቃሉ። ጠብታ አምቡላንስ ሲባል የማያውቅ ሰው አለ ብዬ አላስብም። እና ራስን አስተዋውቀን እስቲ፣ ድርጅትንም አንተንም አስተዋውቀን። በጣም አመሰግናለሁ በቅድሚያ። ይሄ ትልቅ ስራ ነው እንግዲህ አምኖት ሹሩ የጤናን ነገር እንደ ትልቅ አጀንዳ ተቆጥሮ በቴሌቪዥን ፕሮግራም ላይ ብዙ ሰዎች እንዲደርሳቸው ማድረግ ቀላል ኮንትሪቢዩሽን አይደለም። ኢምፓክቱ ትልቅ ነው እና በጣም ላበረታታ ፈልጋለሁ። ሁላችንም በየቦታችን ረገጥ አድርገን መስራት አለብን ብዬ ስለማምን፣ በተለይ ወጣቶቹ ደግሞ በጣም ፎከስ ሆናችሁ ብትሰሩ ብዙ ነገር ላይ ለውጥ እናመጣለን ብዬ አስባለሁ። እኔ እንግዲህ እንደተባለው ክብረት እባላለሁ። እዚህ አዲስ አበባ ነው የተወለድኩት። አባቴ ኮሪያ ዘማች ነበር። ሁሌ ሴሌብሬት አድርጓለሁ አባቴን። ለማንነቴ ብዙ ኮንትሪቢዩት አድርጓል ብዬ አስባለሁ። ቤተሰቦቼ ገና ከበዝባን የተማርኩትና ጅማ ጤና ሳይንስ ነው የመጀመሪያ ነርሲንግ ለመማር ሄድኩት። ከዛ 3 ዓመት አካባቢ ትምህርት ከተማርኩ በኋላ ባሌ ክፍለ ሀገር ጊኒር የሚባል የገጠር ከተማ ውስጥ ነው 5 ዓመት ያህል የሰራሁት። ከዛ ወደ ጥቁር አንበሳ ሆስፒታል መጥቼ በጣም በአጭር 1 ዓመት የማይሆን ጊዜ ውስጥ ነርስ ሆኜ ሰርቼ፣ ከዛ ሁልጊዜ ለማደግ፣ ሁልጊዜ ለማወቅ፣ ሁልጊዜ የተሻለ ለመሆን እሞክራለሁ። ስለዚህ ስኩል ኦፍ አንስቴዚያ የዛን ጊዜ በአዲስ አበባ ዩኒቨርሲቲ ስር ነበረ። አሁንም አይ ቲንክ እነሱ ነው ስኩል ነው፣ ግን በዩኒቨርሲቲ ውስጥ ያለ ስኩል ነበር። በአዲስ አበባ ዩኒቨርሲቲ ስር የነበረ ትምህርት ቤት ነው። እዛ ስለ አንስቴዚያ ብዙ አላውቅም እውነት ለመናገር። ጥቁር አንበሳ ገብቼ አንስቴዚስቶችን ሳይ ለአንስቴዚያ በጣም ፍቅር ኖረኝ። በጣም መወደው ሙያ ነው። ስለዚህ አንስቴዚያ ትምህርት ቤት ገብቼ በአንስቴዚያ ተምሬ በ17 ዓመት ያህል ረጅም እድሜ ነው። በአንስቴዚያ ሙያ ነው እኔ በጣም ክሊኒካል ስራ ነው ላይፌን በብዙ ጊዜ ስሰራ የነበረው። ግን አሁን ኢንተርፕርኖር እንደሆነ ያገዘኝ ደግሞ 6 ኪሎ ዩኒቨርሲቲ ያው ብማር ጥሩ ነው ብዬ ያለ አይደለም፣ ከዲፈረንት ፐርስፔክቲቭ ህይወትን ማየት ጥሩ ነው ብዬ ከ6 ኪሎ ዩኒቨርሲቲ የመጀመሪያ ዲግሪ ያለኝ ታስታውስ እንደሆነ ኦሎሼ ወንካ የክብር ዶክትሬት ሲሰጣቸው የዛን ጊዜ ነው ግራጁዌት ያደረኩት። በጣም አግዞኛል ኢንተርፕረነር እንደሆን ራሴ እንድፈልግ። ስለዚህ ሄልዝን እና ኢንተርፕረነርሺፕ ሶሻል ሳይንስ እና ሄልዝን ፕሮፐርሊ በአይን ስታደርገው የሚወጣው ሄልዝ ኢንተርፕረነርሺፕ ነው ማለት ነው። እና ከዛ በኋላ ሊደርሺፕ ላይ ደግሞ ብዙ ትምህርቶችን ወስጃለሁ። በጣም ግን የለወጠኝ ትምህርት ብዬ የማስበው የ2015 የአኪመን ፌሎሺፕ ፕሮግራም ስኮላርሺፕ ፕሮግራም አንዱ 50 ከአፍሪካ ከተመረጡት ሊደሮች ውስጥ አንዱ ነበርኩና የዛን ኮርስ ወስጃለሁ። እሱ ለምሰራው ስራ ኮንክሪት ነገር እንዳገኝ የረዳኝ፣ አሁንም በዛ ማህበር ውስጥ ሆኜ ሌሎች ሰዎች የአኪመን ፌሎሺፕ እንዲሆኑ ምታትር፣ በተለይ ወጣቶች ላይ ብዙ ነገር ለመስራት የማስብ
አንድ የኢትዮጵያ ማህበራዊ ስራ ፈጣሪ ፈጠራ ውስጥ የተሰማራ ሰው ነው ብዬ ነው የምወስደው። እና በሶሻል ኢንተርፕረነር በመሆኔ በጣም ደስ ይለኛል። በጣም አሪፍ። እንግዲህ ተመልካቾቻችን ጊዜን ሰውተ በተለይ እንደዚህ ማህበራዊ ስራ ፈጠራ ባለሙያዎች እንግዲህ ብዙ ጊዜ ሰዓት የላቸውም። ምክንያቱም ሰዓትን ወደ ገንዘብ ነው የሚቀይሩት። እና ሰዓትን ሰጥተን እዚህ እንግዳ እንድትሆን ስለፈቀድክ እጅግ አድርገን በድጋሚ አመሰግናለሁ። እንደሚታወቀው እንግዲህ የጤና ጥበብ ፕሮግራማችን መደበኛ የራሱ የሆነች ያሉ ጥያቄዎች አሉት። እነሱን ጥያቄዎች እንግዲህ ወደ አንተ እንግዲህ በቅድመ ትክክል አቀርባለሁ። በአንተ እይታ፣ በአንተ አሳሰብ እነዚያን ጥያቄዎች እንግዲህ ትመልስ እንላለ ማለት ነው። በየመሀሉ እንግዲህ በተለይ ስለ አንተ ጉዳዮች፣ ስለ ድርጅቶቹም፣ ስለ ጠብታ አምቡላንስ አመሰራረትም የተወሰነ ነገር ለተመልካቾች የምናነሳ ነው የሚሆነው። ፕሮግራማችን እንደምታውቀው ጤና ጥበብ ነው የሚባለው ፕሮግራማችን። ስለዚህ የመጀመሪያ ጥያቄያችንም ጤናና ጥበብ በጣም በርካታ ቢገናኙበት ጉዳይ አለና ከዛ አንጻር ጤና ጥበብን አንተ እንዴት ታገናኘዋለህ? በምንስ ይቃኛል? እንደው በአንተ ጤናና ጥበብ እኔ በጣም ጥበብን ከሚወዱ ሰዎች ውስጥ አንዱ ነኝ። ኖርማሊ በጣም ግጥም ወዳለሁ፣ ስነ ጽሁፍም ወዳለሁ፣ አርት ወዳለሁ ኢንጀነራል። እና እንግዲህ ጥበብ ዊዝደም ብለን የምንገልጸው ከሆነ ጤና አለ ዊዝደም ማለት በጣም አስቸጋሪ፣ በጣም ሜካኒካል ይሆናል ማለት ነው። እንደውም አርጊመንቴ ብዙ ተመረናል ምን ሰዎች እንዴት ነው ልናክም እንፈልገው ብዬ ከራከራል ማለት እንግዲህ የኢትዮጵያ የሕክምና ኢንዱስትሪ ውስጥ ነው ብዙ የቆየሁት እና እንግዲህ ወደፊት መጽሐፍ ጽፋለሁ ብዬ አስባለሁ። እና የሄልዝ ሴክተሩ እንደዚህ የመሰባበሩ ምክንያት ምንድን ነው ብዬ ጠይቃለሁ። እና አንዳንዴ የጤና ሙያተኛው በጣም ከመስመር ያለፈ ኢጎ፣ ለራስ ያለ ክብር እና ሕክምና ውስጥ ግን ብዙ ፍልስፍና አለ ማለት ለምንድን ነው ሕክምና የተከበረው? ለአንተ ለሰጪው አይደለም የተከበረው፣ ለተቀባዩ ነው የተከበረው። እና አንዳንዴ እንዴት ሚስኮንሰፕት እንደምናደርግ ስለ ምንድን ነው ህዝቡ ለምንድን ነው የጤና ሙያተኛ የሚያከብርበት ምክንያት? የተለየ ሰው ስለሆነ አይደለም፣ የተለየ ትምህርትም ስለተማረ አይደለም። እና ስለ እሱም በጣም ከመስመር ያለፈ ክብር አይደለም። የጤና ሙያ የተከበረበት ምክንያት በሽተኛው ምክንያት፣ በህመምተኛው ምክንያት የተከበረው እሱ ነው። እኛ ግን ጠቅላላ የህመምተኛው ክብር ነው ለመውሰድ እየወሰድን እየፈለግን ያለ ነው። ስለዚህ ይሄ ፍልስፍና፣ ይሄ ኮንትሮቨርሲ ትልቅ የህክምና የኢትዮጵያ ህክምና ፔኪውላርሊ ማለት ነው። እኔም ብዙ ሀገር ትራቭል አድርጌ ያለው የኢትዮጵያ ህክምና ኢንዱስትሪና ህክምና ሰዎች የምትላቸው ሐኪሞቹንም ጨምረና በታካሚ መካከል ያለው ክፍተት በጣም ፈረስትሬት ያስደርጋል። ማለት ክብሩን ሁሉ ለመውሰድ ነው እኛ የምንፈልግ ያለ ነው። ስለዚህ እንዴት ነው የምታየው? ስለ አርቲ ማን እንዴት ነው ልታክም የፈለገው? እኔ ለምሳሌ እኔ አሁን ምስል ድሮም እንደሱ ነኝ። ማያከብረኝ ሐኪም ቆዳ እንዲነካ አልፈቅድለትም ማለት ለእኔ ክብር ነው መጀመሪያ የሚመጣው ማለት ነው። ስለዚህ እዚህ ውስጥ ያለውን ነገር አሁን እኔ ማንንም ኮርነር ለማድረግ አይደለም፣ ግን 17 ዓመት ሰርቼ የኢትዮጵያ የህክምና ሰዎች ሐኪሞች እንዴት እንደሚያስቡ እረዳለሁ። አብራችሁ ሰርቼ ያለው ሁሉንም ማለት አይደለም፣ በፍጹም ኮርነር መደረግ አልፈልግም፣ የኮምፕሌክስም ኢሹ የለብኝም። ግን የአካባቢን በግልጽነት ተወያይተን እስካልፈታን ድረስ የህክምናው ችግር እንዲህ ነው የሚቀጥለው። ሰዎች ከመስመር ያለፈ ኢጎ ማለት በጣም ለራሳቸው የሚሰጡት ክብር በሽተኛው ምን ክብር እያጣ ነው ብዬ እከራከራለሁ። ስለዚህ ለእኔ እንደሱ ነው። ለምሳሌ እኔም እንደሱ ነው የማስበው ማለት ድሮም ጥቁር አንበሳ ስሰራ ክብሬን አሳልፌ ለሰዎች ለመስጠት ፈቃደኛ አይደለሁም። ነርስ ልትሆን ትችላለህ፣ ጽዳት ልትሆን ትችላለህ። በመካከል ያለው ነገር ሪስፔክት ቱ ይቻታል ነው። ስለዚህ እኔ ከብዙ ሰዎችን ከማያከብሩ ሰዎች ጋር ሰርቻለሁ፣ ግን አንድም ቀን ክብሬን ለድርድር አላቀርም ማለት ድሮም ቢሆን ማለት ነው። አሁን ሰው አሁን እዚህ ሚዲያ ላይ ስለቀረብክ ምናምን የምትናገር ሊመስለው ይችላል። አሁን እንዲህ ስለሆንክ እንደዛ አይደለም። ሰው ለራሱ ክብር የሚሰጥ ከሆነ ሁልጊዜ በዛ ፐርሰናሊቲ ነው የሚቀጥለው ማለት ነው። ማንም ምንም ሊሆን ይችላል። ሰው ትልቅ ስለሆነ ሐኪም አይሆንም። እንደሱ አይደለም ዓለም። ስለ ጊዜና ኦፖርቹኒቲ ነው ሰዎችን የሚለያየው። ስለዚህ
ሁለቱ እንዴት ነው መጋጥመው ብለ ነው ማሰብ ያለብን እንጂ አሁን በመናየው የሊደርሺፑ እንዳለ ህክምና ነገር የሚመሩት ሰዎች ለራሳቸው ባለው የተጋነነ አመለካከት ህክምናው ሰፈር እያደረገ ነው ብዬ የምከራከረው። ሁሉንም ማለት አይደለም፣ ብዙ ትሁት ሐኪሞች ጋር ሰርቻለሁ። ግን ቀላል የማይባል ቁጥር ደግሞ ወጣቶቹንም በጣም ኢጎይስቲክ እያደረጉ በጣም የተለየ ክብር እንዲሰማቸው እያደረጉ ሲወጡ ሰዎችን ማያከብሩ ሰዎች የሆኑ ሲስተሙ እየተቸገረ ነው ያለውና እኔ አሁን ዓለም ተለውጧል ስለ ህክምና ማስተምራለሁ ብለ ብዙ አመት ቴክኒካል ነገር አስተምረ ሰው ሰው ማይሸት ሐኪም ገበያ ውስጥ እየረጨ ልትቀጥል አትችልም ሊትራሊ። ስለዚህ ራሱ ህክምና ማተኛው ህክምናው እንዴት ነው የሚያየው? ቢግ ብሬን ይፈልጋል። እዚህ ሰልፍለስ መሆን አለ። እኔ እንዳልኩ ብዙ የህክምና ማተኞችን ቀላል የማይባለውን ቁጥር ከሀገር ውጭ ወጀ ትሁቱ ሐኪም ነው እንደው ከኦፖዚት ማለት ትችላል። እና እዚህ ስትመጣ ደግሞ ለመለየት መሞከር ትክክል አይደለም። እኔ ለምሳሌ ቅድም እንዳልኩ አሁንም ሊያመኝ ይችላል። ግን ለእኔ የመጀመሪያው ነገር ሐኪሜ ሪስፔክት አድርጎ እንዲያነጋግረኝ ይፈልጋል። ይሄ የመጀመሪያው ጥያቄ። ስለዚህ ሪስፔክት የማያደርገኝ ከሆነ አያክመኝ። ይህ ንግሮ ጥቁር አንበሳ ስንሰራ ሰው ስለ ህመምተኛ ወራ ለእኛ እኮ ሰላምታ የማይሰጡ ሰዎች ነበሩ። አብረን እየሰራን ሰላምታን የሚነፍኩ ሰዎች ነበሩ፣ ሐኪም ነን ብለው እንደ ፊኛ እየተነፉ ማለት ነው። ስለዚህ ያ ሲስተም አይሰራም። ትልቅ መሆን ለመሆን ከፈለግ መንገዱ ትንሽ መሆን፣ ሁላችንም ሰው ነና። ስለዚህ ትልቅ እግዚአብሔር ትልቅ ና ትንሽ ሰው አልሰራ፣ ሰው ነው የሰራ። ስለዚህ እዚህ አካባቢ ያለ ዊዝደም ነው ትልቅ ቦታ ተሰጥቶት ሐኪሞች ሊማሩ የሚገባው። የህክምና ማተኞች እዚህ አካባቢ ያለው ነገር ከፈራረሰ ቴክኖሎጂ ቢመጣ የዘመናስ ሆስፒታል ቢከፈት ሰው የማይከበርበት ቦታ ላይ ሰው ውስጥ ከሚነቃ ነው ያላከበርክ እንደምታከመው ካወቀ አይቀበልም ሊትራሊ ማለት። ስለዚህ ጥበብ ማለት ሙዚቃ፣ ቲያትር ምናም ብቻ አይደለም፣ ስዕል ብቻ አይደለም። እውቀት ማለት ጥበብ ማለት ዊዝደም ከሆነ ዊዝደም ደግሞ ህይወት እንዴት ነው የምታይበት? እንዴት ነው የምታየው? አኗኗር እንደ ሰው። እኔ ሰው ነው እንጂ መሆን የምታለው ትልቅ ሰውና ትንሽ ሰው መሆን አልፈልግም። ሁለቱም ፒል በጣም የተላጠጡ እይታዎች ለእኔ አይስማሙኝ። እኔ መሀል ላይ ያለው እኔም ሰው ነኝ። እዚች ምድር ላይ ባይ ዲፎልት መጥቻለሁ። በመስመር ያለፈ ክብርም አልፈልግም። በመስመር ያለፈ ማንም ደግሞ ክብሬ እንዲነካ አልፈልግም። ስለዚህ እኔ ሰዎች እንደ ሰው እንደምቀ ሰዎች ደግሞ እኔ እንደ ሰው ቆጥረው ማለፍ ነው የምፈልገው። የተለየ እንትን የለኝም። እና የህክምና ሙያ በኢጎ ሰዎች ለራሳቸው በሰጡት እንትን በጣም ሰፈር እያደረገ ነው። እነዚያ ሰፈር የሚያደርጉ ሰዎች ደግሞ በሊደርሺፕ ውስጥ ያንኑ አስተሳሰብ ይዘው የመጡ አሁን በየቦታ ብታይ ሰው ሐኪም ስለሆነ ሊደር መሆን አለበት ብዬ አላምንም። እኔ ፐርሰናል አላምንም። ስለዚህ ይህን አልቀበለው እና የዚች ሀገር የህክምና ነገር የሚስተካከለው ህክምናን የሚመሩ መሪዎች ሲመጡ እንጂ ባይ ዲፎልት እነከሌ እነከሌ የዚህ ስለደረሱ እዛ ጋር ይምሩ ስትል አሁን የምታየውን 24/7 ስለ ራሳቸው ክብር ብቻ የሚጨነቁ ወረድም አይሉ በጣም ድሮ ተሳስተ ስማቸውን ብቻ ከጠራ የሚያብዱብህ ማለት ነው። እኔ እንትን ብዬ ነው ያመጣሁት የሚሉ አይነት ከእነሱ አይነት የፊውዳል ስርዓቱ ህክምናው ላይ እኔ ህክምናውን ወደፊት ሲሪየስሊ ነው ካስኬድ ማድረገው ማለት በምጽፈው መጽሐፍ ላይ ችግሮቹ ምንድን ናቸው? አንዱ ሳላፍር የምናገረው ይጎ ነው። አብሬ ስለሰራው 17 ዓመት ስለ አብረ በአንድ ቴብል ላይ እየሰራ ሰላም የማይልህ ሰው እኔ ከሌ ነኝ ብሎ ለበሽተኛው ምን ሊሆን ብለህ ነው የምትጠብቀው? ከቅርበታቸው አንጻር እንኳን ያን ካላመጣ። አዎ፣ ስለዚህ ሁሉም እያልኩ አይደለም። እኔ እግዚአብሔር ረድቶኝ እጅግ ትሁት ጥቁር አንበሳ ውስጥ አሁንም ቢሆን የእግዚአብሔር ሰላምታ እንኳ የምንነሳሰብ ድሮ በሰውነት ያከበሩኝ ሰዎች ጋር። ስለዚህ እጅግ ትሁት በጣም ጥሩ ድልገጥ ወይም ብዙ ሰዎች ጋር አብሬ ሰርቻለሁ። ግን
ቀላል የማይባለው ቁጥሩ የክምናው ሰፈር ያረጉት ያሉት ችሎታ የሌላቸው የሊደርሺፕ ምንም ኮምፖነንት የሌላቸው አይደለም ድርጅት ፕሮባብሊ ቤተሰቦቻቸውን የማይመሩ በስማቸው ብቻ የሚጠቀሙ ተሰለጠጠቀጠቁበት ምንም ሆነ ክምናው ወደፊት ማራመድ አስቸጋሪ የሆነ ነው የመጣው። ግን ሁሌ እንደምለው ሀገሬ ላይ ተስፋ አለኝ። እንደ ማንኛውም ሌሎች ኢንዱስትሪዎች ክምናውን ፕሮፐርሊ ይመራል ብዬ ተስፋ አደርጋለሁ። በጣም አሪፍ። ሌላው ምንድነው ወደ ሁለተኛው ስናልፍ በተለይ እንደው ክብረት ጤናው ዘርፍ ላይ መሰማራቱ ወይም ጤና ባለሙያው በጣም የወደደበትን ጊዜ አስታውሳለሁ። እንኳንም እዚህ ገባህ ወይ ደግሞ እንኳን ጤና ባለሙያ ሆንክ አልክበት ጊዜ ታስታውሳለህ? እውነቱን ለመናገር መጀመሪያ በከፍተኛ ትምህርት ኮሚሽን ለመጀመሪያ እኔ መርጬ ነርስ አልሆንኩም ሲጀመር። ሪሌቲቭሊም ድሮ እንግዲህ አሁን ስታይ ወደኋላ ሄደ ያስቀሃል። የ12ኛ ስኩል ሊቪንግ ኤግዛሚኔሽን የሁሉ ነገር ወሳኝ ነው ብለህ ማመንህ ራሱ ያሳዝነኛል። በቃ ስለ ዓለምን ዛሬ የገለባበጡት በኮሌጅ በር ላይ ያላለፉ ሰዎች ናቸው። ስለዚህ ዲግሪ ያለኝ ብሎ መነፋት፣ ዶክተር ነኝ ብሎ እንኳን የሀገርና የሌላ ሰው ህይወትን የራሱን ህይወት ያለወጠን ሰው እንደ ታቦት ማየት ይገርመኛል፣ ያስቀኛል። እና ሊትራሊ ወርጄ አይደለም እና በዛን ጊዜ ለመጀመሪያ ጊዜ ነርሲንግን በከፍተኛ ትምህርት ኮሚሽን ስንመደብ በጋዜጣ እኔ የመጀመሪያው ነው። ሌላ ጊዜ ምንድነው መቴሄደ ተመዝግበ ምናምን አድርገ ነው የምትገባው። የዛን ጊዜ ግን ለመጀመሪያ ጊዜ ተመደብን ማለት ነው። ስለዚህ ስመደብ ጅማ ጤና ሳይንስ ተመደብ እና ያው የዚህ ኮሚኒቲ ውጤት ነኝ። አንድ ቦታም ስገባ ትልቁን ነገር መውሰድ ፈልጋለሁ። አሁን የዚህ ሁሉ ረብሻ የብዙ ነገር ረብሻችን ምክንያት ቅድም እንደምለ ህብረተሰቡ ያስቀመጠው ስታንዳርድ አለ። ሰው ማለት ዶክተር ነው፣ ኢንጂነር ነው፣ ሎየር ነው ብሎ ማለት ይሄ ሀገር ብዙ ህመሙ ስላለ ማለት። እኔ ደግሞ እንደዚህ ብዬ አላምን፣ ግን የዛ ቪክቲም ስለሆንኩ ከዛ ባነሰ ስታንዳርድ ስመደብ ጥሩም ተማሪ ነኝ ብዬ ስለማስብ ደስተኛ አይደለሁም። ግን የዛን ጊዜ የዛ ባሌ ደግሞ ብሔራዊ ውትድርና ይሄድ ነበር። ስለዚህ እኔ አንድ የወታደር ልጅ ነኝ፣ ብዙ አማራጭ ያለኝ ሰው አይደለሁም። በቃ የተሰጠኝን መቀበል ነኝ። ስለዚህ እንደውም ትንሽ አልሄድም ለማለት ስሞክር አባቴ ነው መሄድ አለብህ ብሎ ጅማ ጤና ሳይንስ የገባሁት ደስተኛ አልነበርኩም። በትምህርቱም ደስተኛ አልነበርኩም። እውነቱነቱን ነው የምናገር ማለት በቃ ሲያስተምሩን ብዙ እኔ የጀንደር ሚሽዋል ገባ አይደለም ወንድ ነርስ ነው ብዙ ነርስ የሴት ነው የሚለው። አዎ በቃ እና እኔ ደግሞ ትንሽ አሁን በምችለው መጠንና ልክ ሁሉ ኢጎዬን ክራሽ ለማድረግ ሞክር ሰው ነኝ። ቅድም እንዳልኩ እስከ ሞት ድረስ ክራሽ ተደርጎ ኢጎዬ በቃ ሰውነት ላይ ማረፍ ፈልጋለሁ። ምንም የለኝም እዚህ ምድር ላይ ማለት ነው። ምንም ብዙ ማያስደንቀው ሰው ክብር ቢሆን ዝና ቢሆን ገንዘብ ቢሆን ወደዛ አለ። ይሄ የፐርሰናሊቲ ሰልፍ አክቹዋላይዜሽን ነው ለእኔ የሚያስደስተኝ ማለት ነው። እንደ ሰው ሁን፣ እንደ ሰው ሙት። በቃ ምንም እዚህ ምድር ላይ ከግርም ያስነሳ ነገር የለም። ሁሉም በልኩ ያልፋል። ስለዚህ ግን ያው ኢጎይስቲክ ስለሆንኩኝ ደስ አላለኝም ትምህርቱ እና እንደው ባለመባረሬም ይገርመኛል ለመናገር ማለት ነው። ግን ደግሞ ሰነፍ ተማሪ አይደለሁም። ስለዚህ ባላጠናም አለፍኩኝ እና ግራጁዌት አደረኩ። ከዛ እንዳልኩ ከግኒር የሚባል ቦታ ወደ አዲስ አበባ ትራንስፈር አድርጌ ስመጣ አንስቴዚያ ነው ሙያ ናይ ጥቁር አንበሳ ተመድበ። አዎ። እና ልግባ አልኩና ተወዳድሬ ስኩል ኦፍ አንስቴዚያ ገባሁ። በሚገርም ሁኔታ በቀኔ እኔ እንደ ፐርሰናሊቲ ስገመግመው ራሴ እጅግ በጣም የምወደው ሙያ ጋር ተገናኝ። እኔ በተፈጥሮ አይምሮ የፋስት ነው፣ የውሳኔ ሰው ነኝ። ከችግር ጋር አብሬ መቆየት አልችልም። አሁን አንተ አንድን ኩንታል ችግር ብትሰጠኝ ስለ እሱ ችግሩ እንዴት እንደሚፈታ ስለማወቅ ነው እንጂ ከችግሩ ውስጥ መቆየት አልችልም። አሁን ብዙ ሰው የሚነግረኝ ስለ ችግር፣ አሁን በእኛም ስራ ላይ ሁሉም ሰው ስለ ችግር እና እንዴት እንደማይሰራ ሊነግረኝ ደስ ይለዋል። ፊቱ ላይ የምታነበው ራሱ እንዴት ኮምፕሊኬትድ እንዳደረገው ችግሩ። እኔ ደግሞ እሱ ውስጥ መቆየት አልችልም። ምንም የማይፈታ ችግር የለም ብዬ ነው ማምነው።
ስለዚህ አንስቴጂያ በጣም ኢሚናንት ዲሲዥን ፑል ጊዜ በቅጽበት ውሳኔ መወሰን ካልወሰንክ ግን ሞት ነው አጠገብህ ያለው። እንደ አይነ ሙያ ውስጥ ነው የገባሁት። ወድጄዋለሁ ሙያው። ተማሪ ሆኜ ነው መውደድ የጀመርኩት። እንደው አንድ ቀን እንዴት እንደወደድኩ ድንገር የኔ አስተማሪ ከሰተ ተወልደ ብርሃን ይባላል፣ ኤርትራዊ ነው። ለኔ ከአባቴ ቀጥሎ እንደ ሞዴሌ ነው። ባይ ዘ ወይ ጋሽ ከሰተ ከዚህ ኤርትራዊ ብሎ ተብሎ ተባሮ የዛሬ 2 ዓመት ይሆናል ከኤርትራ እንዲመጣ አድርጌ በጠብታ አምቡላንስ በኢትዮጵያ እንዲሸለም አድርጌዋለሁ። ምክንያቱም የሰው ጉልበት ያገር የሰውን ክብርና ጉልበት መውሰድ የለባት። ስለዚህ እኔ በጣም በጣም በሽተኛ እንዳከብር ሰውን ልጆች እንዳከብር ያደረገኝ ትልቁ ሞዴሌ ስለሆነ እልህ ነበረኝና ልክ ኢትዮጵያና ኤርትራ እንደታረቁ ኢሚዲየትሊ ነው ወደዚያም ትቼ ወደ ባንስቴዚያ ኮንፈረንስ ላይ የሱ ያስተማራቸው ብዙ ሰዎች ባሉበት እንዲ እንትነ ታሪክ ሁሉ በኢትዮጵያ ቴሌቪዥን እንዲሰራ እንዲሸለም እኛም ራሳችን ብዙ ሽልማቶች ሰጠን። በጣም ትልቅ ሰው ስለሆነ እድሜውም እየገፋ ስለሆነ አዝኖ እንዳይሞት የሚችለውን አድርጌያለሁ። በህይወቴ እንደውም ምናልባት በህይወቴ ከሚያስደስቱኝ ነገሮች ውስጥ አንዱ እሱ ነው። እና አስታውሳለሁ ጋሽ ከሰተ ጋር ብዙ ነገር አስተምሮኛል። ሐኪም ከመሆን ይልቅ ሰው እንድትሆን ሰው ሆነ ነው ማከም እውቀቱ ቀጥሎ ነው የመጣው። ሰው ካልሆንክ ግን በጣም አስቸጋሪ። የእሱ ህመም ያንተ ህመም ነገዛ ላይ ለመተኛት ምንም እርግጠኛ የምትሆንበት ነገር የለም። እንደዚህ እያሰብክ ስራን ካልሰራ አስቸጋሪ። ማተር ኦፍ ታይም የጊዜ ጉዳይ ነው። ስለዚህ አስታውሳለሁ ሚኒሊክ ሆስፒታል በ10 ሆስፒታሎች 3 ወር አታችመንት እናደርጋለን። እኛ እንግዲህ የአንስቴዚያ ትምህርት ብዙ ፕራክቲስ ነው። ቴዎሪውን ካወቅክ በኋላ ኢትዮጵያ በደህንነቷ ምክንያት ብዙ አንስቴዚያ ድራግም የለ ያለው የተወሰነ ነው። እሱም በደንብ አድርገ ማወቅ አለበት። ከዛ በኋላ ደግሞ ፕራክቲስ ግን እጅ መፈታታት አለበት። ስለዚህ አንዴ ሚኒሊክ እንደው አሁን ያስታወስኩት ልንገር እና ሚኒሊክ ሆስፒታል ተመድቤ በቃ መወደው ትምህርት ሳገኝ እኔ አሁንም ቢሆን ነገር ሲገባኝ እስከ ወዲያኛው ነው የሚገባኝ። ካልገባኝ ላይገባኝ ይችላል። ስለዚህ ሸት ያደርጋል ማይንዴ ማለት ነው። እንደውም ብዙ አሁን ጸሐፊዎች ለምሳሌ የኮንሽስ ካፒታል ዩኒቨርሲቲን የጻፈው ሰው ብዙ ዩኒቨርሲቲዎች ይገባ ነው። ጆን ማኬ ይባላል። የኢትዮጵያ የዓለምን የፉድቼን የለወጠ ማለት ነው። ሀቭ ኔቨር ቢን ኢን ኤኒ ዩኒቨርሲቲ ዩኒቨርሲቲ ውስጥ አልነበረም እና አሁን እሱ ሲናገር አሁን አንድ ዩኒቨርሲቲ ውስጥ ቢገባ ኮርሱን ካልወደደው ሪዛይን ያደርጋል እና ቻሌንጅ ያደርጋቸዋል። ምን ሪሊቫንት አለው ለዚህ ዲግሪ? እነሱ ደግሞ አይ ስታንዳርድ ነው አልወስደው። ልክ እኔ እንደሱ ማድረግ ብችል ኖሮ ብዙ ጊዜ እንደሱ አረግ ነበር። እና በጣም ግን ሪሊቫንት ነው ብዬ ማስበው እና ለእኔ በጣም የሚገባኝና እንትን ላይ በደንብ ነው የሚገባኝ። ሰው እንደሚያስበው ብሪሊየንት አይደለሁም። አይ ሀቭ ኔቨር ቢን ስቱፒድ ደግሞ አይደለሁም። ሲገባኝ ይገባኛል ብዬ ነው እና አንስቴዚያ ገባኝ እና ገባኝ። በጣም ወደድኩት። በጥልቀት ነው ማነበው። ፈተና ስላለ ስለሌለ አይደለም አለ ብዙም አንደኛ የመውጣት ነገር አይደለም። በቃ በደንብ ነገሩን ስለማወቅ ነው የሚጨነቀው። እና ሚኒሊክ ሆስፒታል ውስጥ ተመድቤ አሁን ፕሮፌሰር ሆነዋል። አሁን ይህን ያስታውሱት ይሆናል ሉላዩ አካሉ ይባላሉ። ለእኔ እንደ ጓደኛ ነው አንቱ አልለው እና ያው እንደ ተማሪ ነው የሚያቀኝ። 10 ሆነ ሚኒሊክ ሆስፒታል ተመደበ ለአታችመንት ማለት ነው። በተግባር ልምምድ ኩትን ትምህርት ውስጥ ስላለው ለሁሉ ነገር ቀዳሚ ነኝ ማለት ከፊት ይላል። በጣም ወደዋለሁ እና አንድ ቀን ምንም ሳይነግረን እሱ የካቲት የሚኒሊክ ሆስፒታል የአንስቴዚያ ኃላፊ ነው፣ የትምህርት ቤቱም ተወካይ ነው። ስለዚህ እሱ ነው ፎርም እንትናችንን ኢቫሉዌሽናችን የሚሞላው። ስለዚህ ለማናችንም ሳይነግር አንድ ቀን ፈተና መጣ እና በሽተኛው መሀል አለ የኦፕሬሽን ቴብል ላይ ተኝተዋል። ቶክሲክ ጎይተር ነው። ብዙ አይነት ጎይተር አለ፣ እንቅርት ማለት ነው። ይሄኛው ግን ቶክሲክ ነው። ቶክሲክ ጎይተር ማለት ደግሞ ከኖርማል ጎይተሩ የተለየ አንስቴዚያ ማኔጅመንት ነው። አንደኛ የአንስቴቲክ ነገሩም የተለየ ነው፣ ድራጉም የተለየ ነው። ሁለተኛ ነገር ደግሞ ሜካኒካሊ ደግሞ ጎይተሩ ትልቅ ከሆነ ሊያስቸግር ይችላል። ቱቦውን ወደ ሳምባ አስገብተ ትንፋሽን ለመቀበል ማለት ነው። ይህ ፈተና ይኖራል ብዬ አይደለም፣ ግን ኬዙን አይቼው ሄጄ ላይብረሪ
ብዙ ነገር በቃ ለክ አነብርብየው ማለት እንዳልኩ ደሞ ሲ አላቀም ሲገባይ ደሞ ይገባኛል እንዳልኩ እዛ በኋላ ስንሄድ ዛሬ በስተኛው እንዳሉ አይቪ ቀጥለን ግሉኮስ ሁሉ ነገር ተዘጋጅተን ልንጀምር ስል እኔ ነኝ የሚጀምረው እዛ በኋላ ዛሬ ከመጀመራችሁ በፊት ፈተና አለ አላልና ሰዎች ከበውኛል እኔ ጓድኝ ነው አብረኝ የሚማሩ ልጅ ከዛ በኋላ ጥያቄ መጣ ማለት በኋላ ላይ ይጠይቃል እዛ እኔ መልሳለሁ ብዙ ተማሪ አልተዘጋጀም እኔ ፕሮባብሊ በኋላ ላይ እሱ ሲናገር እኔ እንኳን የዛን ያህል አላውቅም የአንስቴቲክ ኢምፕሊኬሽኑ የማድዘኛ ኢምፕሊኬሽኑ በቶክሲክ ጎይተር ላይ ቴክስት ቡክ አንዳንዴ ይሄ ሁሉ አውቀን ነው ወይ ምን ሰራው እውነት ሰውየው እስከ ኦፕሬሽን በኋላ ሆነ በነበረበት ቦታ እንዴት ነው የሚመጣው ባለን ሪሶርስ እየተጠቀመን ምን ሪሶርሱን ደግሞ ፕሮፐርሊ ማወቅ አለብን ፖስት ኦፕሬቲቭ ኦፕሬሽኑ በኋላ ያለው ኮምፕሊኬሽን ተጽፏል እና ዩ ኒድ ቱ በጣም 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 የምትሰራው ማወቅ አለብን እኔ ለማንም ኢምፕረስ ለማድረግ አለ ወደ ሙያ ጋር ተገናኝቻለሁ አንብቤ ነው የገባሁት ብዙ ነገር አንድ ጥያቄ ሳይቀር መለስኩለት መለስካ ሙሉ ከዛ እና በጣም ተገረመ ደስ አለው እኔም በሽተኛውን ሰራው ራሴ በአስተማሪዎቼ እያዩኝ ሰራው ሁሉ ነገር በሰላም ተጠናቀቀ ሶስት ወር አታችመንታችንን ስንጨርስ አስታውሳለሁ ጥቁር ስክሪፕቶ ብዕር ፖስት ካርድ አድርጎ እዛ የሚኖሩት ያሉትን አንስቴቲስቶች ሰብስቦ በቃ እኔ በአንስቴዚያ ታሪኬ እንደዚህ ልጆችን እየተቀበልኩ በማስተምረው ታሪክ ማንም ሰው እንደዚህ አይነት አርቲኩሌትሊ ሙያውን የሚወድ ጥያቄዎችን የመለሰ ሰው የለም ስለዚህ ይህን ሸለመዋለሁ ብሎ ሸለመኝ ማለት ነው ስለዚህ በጣም ኢንካሬጅ አደረገኝ በቃ አንስቴዚያ እና ከጨረስኩም በኋላ ጥቁር አንበሳ ነው የሰራሁት በጣም ሪግሬት ያደረኩበት የህይወቴ ፓርት አንስቴቲስቶኝ የሰራሁበት በብዙ ቻሌንጅ ግን በብዙ ደስታና በብዙ ማገልገል እውነት ነው የዛን ጊዜ ደሞዛችን በጣም ያስቸግረኝ ነበር ለመኖር አሁን እንትን እያልኩ ለመኖር በጣም ያስቸግረኝ ለመኖር እያልኩ በአንስቴዚያ ሙያ እየሰራ ለመኖር መቸገር ፌር አይደለም አንስቴዚያ በጣም ከባድ ሙያ ነው እውነት ለመናገር ሁላችንም ሙያ የተከበረና ከባድ ነው ግን አንስቴዚያ በቃ ራስ ህይወቱን ወደ አንድ አቅጣጫ ሊልክ የሚችል መድኃኒት ስለሰው እየሰጠ ከዛ ውስጥ ዊን አድርገ ለማውጣት እየታገልክ ሙያው ደግሞ እንደሚገባው አባ ከሰርጀኑ ከማጸና ሐኪሙ ጋር እየሰራ ሙያው እንደሚገባው የማይታወቅ ሰዎች ምን እንደምንሰራ በማያውቁ ለሞራል እንኳን እዚህ ላይ ደግሞ መንግስት በቂ ያልሆነ ክፍያ ያልከፈለ በጣም በድህነት መኖር ከባድ ነውና በጣም ይፈትነኛል ግን ሁሌ ክላሪቲ እኔ ጋር የሚደርሱ የሚመጡትን ህመምተኞች በትክክል አለመርዳት ደሞዜን አያስጨምርም ደሞዝ መጨመሪያው ሌላ ነው እነዚህ ሰዎች በትህትናና በሚገባው ነገር ማገልገል ሌላ ነገር ስለዚህ እኔ ሁሌ አሁን ጠብታው ስሰራ ብዙ ነገሮች እንዳሰብኩትም ባይሆን በጥሩ መከናወን ሲሆን እግዚአብሔር ማመሰግነው ጥቁር አንበሳ ሆኜ እጄን ለበደል አላነሳም ማለት በምችለው አቅም ሁሉ በአንድ ለሊት 9 ሲዘረን ሴክሽን እስከ መስራት ድረስ ሰርቻለሁ እኔ ብቻ ሳይሆን በእኔ ጊዜ የነበሩ ጓደኞች አሁን ሁሉ ጊዜ ስንገናኝ የምናወራው እሱ እና የምችለውን ሁሉ ለማድረግ ሞክሬያለሁ እና ክሊር ነኝ አንድ ነጠላዋ የቆሸሸ እናት በሁለት ብር ካርድ አውጥታ በ27 ብር ሲዘረን ሴክሽን እንደሚሰራላት ሂሳብ ሰርታ ከአንድ ቀበሌ መጣችን እናት ወይ ከክፍለ ሀገር ኦብስትራክት ሌበር የሆነ የመጣችን እናት በማመናጨቅ ትክክለኛው ሰርቪስ ባለመስጠት ደሞዝን አትችልም እንደው ምናልባት ሁለቱንም ታጣል እሷንም ሰዎች ይመርቋል ኢትዮጵያ ውስጥ እውነት ለመናገር እና የእሷንም ምስጋናና ምርቃት የእግዚአብሔርንም እይታ ትሸፍናለ እና ሁለቱንም አታ እንዲሁ ስትን መንከላውስ ነው የሚሆን እግዚአብሔር ሊያስብ ከፈለገ ያስባል
ሰው ከአይምሮነነት ከወጣ የማቴሪያልነት የጊዜ ጉዳይ ስለሆነ ስለዚህ እኔ ሙያዬ ነው አንስቴዚያን በጣም ነው የምወደው አሁንም ምሰራውን መንገድ በጣም ወድጄ ነው የምሰራው ባልወደው ከዚህ ስወጣ አልነካው ሆነ ለመናገር ወድጄው ነው የምሰራው ወድጄው ነው የሰራሁት ያልወደድኩበት ጊዜ የኔ ልጅነት አይምሮ ነው የተከበረውን ነርሲንግ እንደሚገባ ያልወደድኩበት ግን እኔ ምናልባት በሱ ባልጀምር ኖሮ ምናልባት እዚህ አልደርስም ነበር በብዙ ነገር ውስጥ ማለፍ ትንሽ ሆኖ ትልቅ መሆን ብዙ ነገር ይጠቅማል አይመስልም እንጂ እኛ አዎ ለጊዜው እንደሱ ነው ማለት ነው የወደድክበት ጊዜ እንግዲህ አጫወትከ እንደ ወደ ተቃራኒ ስንመጣስ ነው ምን ሆኜ ነው እዚህ የገባሁት ያልክበት ጊዜ ታስታውሳለህ እኔ ብዙ ዘመቻ ዘምቻለሁ ደርግ ተማሪዎችን ሲያዘምት ብላቴ ነርሶኜ ደርግ ለቆ እስከሚሄድ ድረስ ተማሪዎችን አክም ነበር እውነቱን ለመናገር ብዙ እኔ ታሪኬ ብዙ ነው ኢትዮጵያ ኤርትራም ሲዋጉ ዘምቻለሁ እውነት ለመናገር አሁንም ሀገሬ ጦርነት ላይ ስትሆን በአንስቴዚያ ሙያ ወገኔን ለማገልገል ምንም ዛሬ ተነስ ቢሉ ይነሳል ማለት አይ ዶንት ኮምፕሮማይዝ የሀገር ኢሹ ላይ ማለት በምችለው ነገር ብላቴው የሆንኩት ልንገር ፕሮባብሊ እሱ በጣም ብዙ ነው እና እኔ ሙያዬን ብዙ አልጠላሁም ምን ለመናገር ግን አንዳንዴ በጣም ቴምፕትድ ያደርጋል አሁን የነገርከኝ የተፈተንክበት ማስታወሰው የብላት የሆነ የአንድ የስድስት ኪሎ እና አራት ኪሎ ተማሪዎች የክሊኒኩ ኃላፊ ነኝ እና እኔም ወጣት ትንሽ ልጅ ነኝ ገና 20 ምናምን ነኝ ዘ ምንድን ነው የማረገው ብዙ ተማሪ ነው ያለው እና ተማሪ ሁሉ ክሊኒክ ይመጣል እኔ ትሬኒንግ ይሄድ ስለው ነው የሚሄደው ሁሉም ላለመሄድ ነው ሞክሮት የምታውቀው ከዛ እዚህ ክሊኒኩ እዛ ውስጥ ነው ማድረው እዛው ነው ማከመው እዛው ነው ማድረው የሚረዱኝ ሰዎች አሉ መቶ አለቆች ጤና ረዳቶች ነርሶች እኔ ነኝ ኃላፊ ጠዋት የሚጀምረው ስነሳ ሰልፉን ጨርሰው ሄዳት ጨርሰው ስለዚህ እንደዚህና ሲክ ሉኪንግ በሚምንለው የታመመ የሚመስል አማይመስል በሚለው የታመመ የሚመስለውን ብቻ አስቀረጬ ነው ማከመው አልችልም አለ ሁሉም እነዚህ ተማሪዎች ናቸው ዩኒቨርሲቲ ምንም የወታደ ነገር አይ ሄዱ እዛ ለምዱ ምን እንደሚያረጋጩ ስለማያውቁ ላለመሄድ ነው ይፈልጉ ስለዚህ ይሄ ሄድና ሲክ ሉኪንጎቹን ነው ማከመው ከዛ እነዚህ እንደ ማከመና ሲሪየስ የሆኑትን በሳምንት መጨረሻ ሁለት ለ ተናቀርባሉ ለቦርድ ሆስፒታል አለ ብላቴ ውስጥ ትልቅ ሆስፒታል አለ ከአዲስ አበባ ደግሞ አኪሞች ይመጡና ቦርድ ያዩና ተማሪዎች ውስጥ ደግሞ ወደ አዲስ አበባ መሄድ አለባቸው የሚሉትን ይወስዳሉ አዎ አንድ ጊዜ መቼስ ወደፊት ደግሞ እዚህ ላይ ትልቅ እንትን እናረጋለን ያው እንደምል ታሪኩ ብዙ ነው ተማሪዎቹ ያምጻሉ አንድ ጊዜ ምን ይሆናል በየሳምንቱ የኪነ ጥበብ ሰዎች መጥተው ያዝናኑናል ብላቴ እሁድ የዘፈን ጊዜ ነው ተማሪዎቹ የዝናኛ ጊዜ ነው ያልመጣ ማን ነው ብለህ ጠይቀኝ ብዙ አርቲስቶች መጥተዋል ከዛ አንድ ጊዜ ዘፈን ላይ አስታውሳለሁ ሂሩት በቀለ ነኝ የምዘፍነው ወታስ ዘፈን አሸዋ ነው መሀል ነው ወታደሮቹ አሉ ተማሪ ከኋላ ከቧል ከዛ በኋላ ዘፋኞቹ ሲወጡ ተማሪው ዲስፔሬት ነው ወጥቶ ያቅፋል ሙዚቀኞች የሚዘፍኑ ሰው ሊትራሊ የሚዘፍኑ ሰው መስፈን አቃታቸው ከዛ በኋላ መስፈን አቃታቸው ስለዚህ ወጥተው የሚያስተባብሩ ሰዎች እንዴት ይስሩ ልጆቹ በቃ እንደምን እዛ ጋር አትዘፍኑ አትጨፍሩ ፋኞች ሲጋይስ ፈኑ ባካች ብሎ ለማና ተማሪ ኋላ ጨበጨበ በቃ ልክ ነው እንደሱ አታጥሩ እሺ ብላ ስለክ ስትወጣ
አይሰሙ ማንም ይሰማል ወጣት ታናስቶ ሲል አየር ወለዱ እንዴት እንደወጣቱ እንደፈቶ አይታወቅም። እዛ ሲዘራ ወጣቱ አንስቶ ድንጋይ አየር ወለዱ ለክ ትልቅ ረብሻ ተነስተ ትልቅ ረብሻ ነው ማለት አክሱ ምኑ ኦኬ ኤኒዌይ ይሄ ሁድ ነው እንደዚህ ነው ሰኞ ምን ይላሉ ተማሪዎቹ ማለትም ወታደሮቹ በጣም ሲሪየስሊ መንግስቱ ላይ ማረ መጥቶ ያነጋገረን ብለው ያጥሩታል ብላቲን አዎ እዛ ይዘን ግን መንግስቱ ላይ ማረ ሊመጡ አይችልም ይሄ በሆነ በሆር ውስጥ ይሆናል መንግስቱ ላይ ማረ በእኛ በኩል ወደ ኬንያ ሄዱት ማለት ኦኬ እዚህ ያገሩ በጣም ችግር ውስጥ ነው ያለው ደበላ ዲዛ ይባሉ ሰውዬ መጥቶ ያነጋግሯቸዋል ከዛ እሳቸው ከማነጋገራቸው በፊት የነበረ ሁድ ላይ ከጦር ኃይሎች ትልልቅ ሐኪሞች መጥተዋል ኦልሬዲ በሄሊኮፕተር ነው የሚመጡት ሆስፒታል ቁጭ ብለው እኔን ይጠብቃሉ እኔንና ስድስት የክሊኒክ ኃላፊዎች ሪፈር የሚደረጉ ሰዎችን እንድናቀርባለን እዛ ተናግሮና ማንም ተማሪ እንዳይንቀሳ ማንም ሰው አንድ የመንግስት ባለስልጣን መጥቶ እስከሚያነጋግረን ድረስ እንስቃሴ ተገደበ ነው ማንም አይወጣም በቃ እዛው አካባቢ ብቻ ነው የሚሆነው አስፋልት ላይ እዛ እኔ ክሊኒክ ደወልኩ አይ አንተማ ይዛቸው ነው አሉ ዳስር ሪፈር ማረጋጅ ተባረች እኔ እነሱን ነው ምንም ከኔና ከነሱ መካከል ነው ዲፈረንስ የለም አስሩን ተባረች ይዤ ተፈቅዶልኛል ብዬ አስተውሳለሁ ብላቴ ሆስፒታሉ ሩቅ ነው መንገዱ ሩቅ ነው በእግር ነው የምትሄደው መኪና ይንቀሳቀስ እኔ ልጆቹን ይዤ እያወራን መሄድ ጀመር ማለት ሀገር ሰላም የዛን ጊዜ የመንግስቱ ኃይለማርያም ወንድም ጥላሁን ኃይለማርያም ኮነሬል ናቸው እሳቸው ናቸው ብላቴ ኃላፊ እኔ አይቻቸው አላውቅም የዛን ጊዜ ግን እሳቸው ነው ይመስሉ እዛ አምስት ወይ ስድስት የሚሆን አረንጓዴ የጦር ኃይሎች መኪና ፒክአፕ ሲንግል ፒክአፕ እያለ ቧራውን እያጨሰ ወደኛ ይመጣል ሰላም ነው ብዬ ሄዳለሁ እነዚህ የሚያውቁት ወታደሮች የሚያውቁት የለም እነዚህ ዋናው ሲያዩን ዋናው አስተባባሪዎችን አገኘን ብለው ልክ ከተገባችን ሲደርሱ ስድስቱም መኪና ይቆማል ስድስቱም በር ይከፈታል እንዴት እንደሚያስፈራት ፊልም ነው ይመስለው ጋዛ ፊልም ነው ይመስለው ወረዱ በጥላሁን ኃይለማርያም ይመራ እኔ ጋር ደረ የት ነው የምትሄዱት ሲሉ እነዚህ 10 ተማሪዎች እኔ እኔ እነሱ ቤቴ ነኝ እጭ ያልኩ በቃ ምስኪን ከዛ ሰውየው እኔን ሳያዩ ወደ እኔ ያዩ አይናቸው እንዴት እንደሚያስፈራ ነው እኔ እዚህ ክሊኒክ ኃላፊ ነርስ ነኝ ሪፈራል እነ ዶክተር ከሌ መጣው ወደ እነሱ እየወሰድኩ ነው ሲል እንዴት አይነት ሰላምታ እንደሰጡኝ እንዴት እንዳከበሩ ሰላምታ ሰጡኝ ሂዱ አሉን ሄደንና የዛን ጊዜ አንደኛ ልጅ ነኝ አንደኛ ሰውዬው መንግስቱ ኃይለማርያምን ይመስላል በሩቅ እንግዲህ ደግሞ ፐርሲ የምታረገው ነገር አለ እና የዛን ጊዜ ፊል ያረኩት እንደ ወጣት ልጅ ውስጤ በቃ አለ አይደለ በቃ ሞትኩ አይ በቃ ተረሸንኩና እንደማለም አለ ምንም የተለየ ነገር ሳስረዳቸው ሚዴት ይገባኝ ተማሩ ሰው ናቸው እና ብዙ እንደሱ አይነት ነገር አሳልፍ ያለው አንስቴዚያ ሞያ ላይ ያለው በሚገርም መልኩ ብዙ ችግር አሳልፍ ያለው አንድ ጊዜ ጋዜጠኛ እንዳንተ ጋዜጠኛ የሆነ ሰው ስሙን አልነግርህም አሁን በህይወት የለም ለኩላሊት ጠጠር ጥቁር አንበሳ ይመጣል ከዛ በኋላ እኛ ፕሪ አንስቴቲክ ኢቫሉዌሽን እናደርጋለን ማለት ከአንስቴዚያው ቀን በፊት ደም ግፊቱን ለካለን ደም አዘጋጅቷል ይሄ ጠቅላላ ለአንስቴዚያ ብቁ ነው አይደለም ይላል ነገር እናደርጋለን ለኢመርጀንሲ ነው ዝም ብለን ይዘን የምንገባው ይሄ ኢሌክትሪክ ኬዞች ናቸው ስለዚህ ትክክለኛውን ነገር ለመስራት እንሞክራለን በቃን ለአንስቴዚያ ኢቫሉዌሽን እሱ ጋር ሄዳለሁ እዛ ላ በስርዓት ጋውን ለብሻለሁ
አዋራቸው እኔ ማለት ዝየም ሰጥቶት ሙያተኛ ነኝ ነገ ከደም ይባሉ ሐኪም መጀመሪያ ኬዝ ኖት ስለዚህ ይሄንን አረጋለሁ እና አሁን እንዲ ላረግ ነው ብዬ አስፈቅጄ ደም ግፊታቸው ላይ ሁሉ ነገር ጥሩ እንደሆነ አርጌ ከዛ ደግሞ ከስድስት ሰዓት በኋላ ከሌሊት ስድስት ሰዓት በኋላ ምግብ እንዳይበሉ ውሃም እንዳይጠጡ ኦፕሬሽኑ ይሄንን አሁን ሳይመሽ በፊት ሽሮፕ ቀላል ነገር በቀላሉ ዳይጀስት አድርጎ የሚወጣ ብዬ ተግባብተን የተረዳሁት ነገር በኋላ ላይ እንደገና ወደ ኋላ ስመለስ ይሄ አንዳንድ ሰው የለም ምንም አቴንሽን የማይሰጠ አንዳንዴ እንደሱ ማለት ተገቢ ላይሆን ይችላል ግን አንዳንድ ሰው ዝም ብሎም ለሌሎች ሰዎች ሙያም አንዳንዴ አስቸጋሪ ስለዚህ ፊል ያደረኩት ነገር አለ አሁን ማንም የክምን የእኛ ሰው የህክምና ሰው ሄዶ ሲያነጋግረው በክብር ነው የሚያነጋግረው እና ያንን አላየው ምናዘር ግን ገብቶታል እያልኩ ነው ምናምን እየተባልኩ ነው የጨረስኩት እሺ ብዬ ጠዋት ጠበቅኳቸው አምስት የኩላሊት ከሳቸው በተጨማሪ አራት ሰው አለ ጠጠር ሌላ ነገር የሚሰራል ስለዚህ እስከ ማታ 9-10 ሰዓት ነው የምንሰራው የመጀመሪያውን ኬስ ገብቼ አዘጋጅቼ አይቪ ቀጥዬ ሐኪሙ እስከሚመጣ ለምን ኩላሊት ጠጠር አንስቴዚያውን ከሰጠ በኋላ ደግሞ ሰውየውን ፖዚሽን ታደርጋለን ለሰርጀኑ በሚመቸው መልኩ ሶዛት በትክክል ኢንሳይዝ አድርጎ ለማግኘት እንዲያመቸው ማለት ነው እሱን ሁሉ እኔ በጣም እንዳልኩ ወጣት አንስቴቲስት ነኝ በጣም ማንም ሰው ሙያዊ ላይ ገብቶ ሰዎች ፊት ከሰጣቸው ኢትዮጵያ ውስጥ በጣም ከባድ ነው በተለይ ትልቅ ነን ብለው የሚያስቡ ሰዎች በየቀኑ ሀራስም ሊያደርጉ ነው የሚፈልጉት እኛ እንዲህ ነን ብለው ስለሚያስቡ ማለት ነው ስለዚህ እኔ ይህን አልቀበልም እሱን ከፍታ ላለመፍጠር እኔ ሌሊት ተነስቼ ነው የምገባው ማንም በጊዜ በምናምን ስሜ እንዲያነሳ አልፈልግም ስለዚህ ተዘጋጅቼ ሁሉ ነገር ጨርሼ ከፖዚሽን በፊት አንስቴዚያ ልሰጥ እንግዲህ ሙያውን ታውቀዋለህ በአፍ በኩል ገብተን ባላረንጎስኮፕ ከፈት አድርገን በምግብ ቧንቧውና በአየር ቧንቧ መካከል በአየር ቧንቧ ውስጥ ለመላክ ቲዩቤን ስሞክር ከጨጓራ ውስጥ ውሃ ይሄ ማለት ለእኛ በቃ ሞት ማለት ነው የመዳን እድል በጣም ሬር ይሄ የወጣው ከጨጓራ ውስጥ የወጣው ውሃ ጠቅላላ ሳምባ ውስጥ ነው የሚገባው ቅድም ያልኩ ነው አንስቴዚያ is a matter of making decision ውሳኔ መስጠት ነገር ሻውት አረቁ አንስቴዚያ ሻውት ዲክሌር ታረጋል ከዛ ግን ማረግ ያለብኝ ማረግ አለብኝ ውሃው እየመጣ ነው ስለዚህ ቲዩቡን አስገብቼ ሳምባውን በሚችለው መጠን ኢንፍሌት አድርጌ ፕሮቴክት ማድረግ ነው አሁን እዚሁ ስለክሱ አይሰራም እዚሁ ስለ ሶሉሽን ነው የሚሰራ ምን ሆኖ ነው ምናምን ምትል አይመጣም ከዛ ሻውት አረቁ ድቤት አረቅኩት ወዲያው ዲፍሌት አረቅኩና ሳምባውን ጠብቄ ትንፋሽ ማድረስ ጀመርኩ እዛ በማዳመጫ ስደማ ውሃ በውሃ ሆኗል ሳምባው ገብቷል በቃ እንዴት ላይፌ መስለ በቃ ምን በኋትስ ጎይ ጎ ምንድን ይሆን አልኩኝ እንኳን አምስቱን ኦፕሬሽን እንሰራ ይሄንኑ አሁን ይሄ ሰውዬ ክሪቲካል ሆነ አይሲዩ ውስጥ መግባት አለበት ቬንትሌተር ላይ መሆን አለበት ለቬንትሌተር ደግሞ ተይዟል ብቻ እስከ ሌሊት ድረስ በጄ ቬንትሌት ሳረገው ቆይቼ አልጋ ሲለቀቅልኝ ወስጄ ቬንትሌተር ላይ አርጌ ሰው ሁሉ መጥቶ እያስተዛዘነኝ እንደው ክብረ ጎበዝ አንስቴቲስት ነበር ምን ጣጣ መጣብን እንደማለት ማለት ነው በጣም አዝኜ ወደ ቤት ሄድኩኝ በጠዋት መጣለው ሰውየው ሞቷል አለብዬ ሳየው አልሞተም የተሻሻለ መጥቶ አምስተኛው ቀን ላይ ቲዩብ ወጥቶለት ሁሉ ነገር ኒሞኒያው ትሪት ተደርጎ በጥሩ ሁኔታ ቁጭ ብሎ ሄጃኔ ሳላየው በቃ ስራ ይሱ ሆነ ማለት እዛ በጣም ኮንሽስ ሆነ ሄጄ ቀረብ ብዬ ጌታዬ እንደምንሆት አስታወሱኝ አዎ አስታወሳለሁ አደዘ ማድኛ ምናምን ያልከው አይደለም አሁን እና እንዳልተሰራለሁ ታውቀዋል አዎ እንደሱ አሉ ተጠሩ አልወጣም አሉ እንደው ይዘን ጊዜ ያልኩት ነገር ያስታውሳሉ ሲል አዎ አስታውሳለሁ ግን እኮ አንተ ጋር ልመጣ ስል አንዳም ውሃ ጠጥቻለሁ በህይወቴ እንደዛ ፍርስትሬት አድርጌ ነው
በጣም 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 ሰው በቃ አሁን ይሄ ሰው ከትምርት አልጎደለ ከብዙ ነገር ግን አሁን ምን በቃ አንዳንድ ሰው ስለራሱ ያለው አስተሳሰብ እግዚአብሔር የሆነ ይመስላል እና የኔን ህይወት እንዴት ሳምንቱ ሙሉ እንዴት ይዛን ቀን ምን እንዳረገ የራሱን ህይወት እዚህ ውስጥ ምን እንዳረገ ማየት ይችላል እና እኔ ብዙ እንደዚህ አይነት መክሊቴን አውቃለሁ ተሰጠኝ ነገር ደስተኛ ነኝ ግን ሁሌ ሁሉ ነገር እንደምታስበው አይሆንምና ብዙ ቻሌንጆችን አልፈናል ይሄ ነገር ኩትንሹና ደግሞ የቆዩ ጥቁር አንበሳና ከጥቁር አንበሳ ውጭ በነበርኩ ጊዜ ነበረ ደግሞ ምን አይነት ሙያ ውስጥ ነው የገባሁት ብዬ በቅጽበትም ቢሆን በኋላ ስትመለስ ግን እግዚአብሔር ሁሉ ለበጎ ነው የሚያደርገው ብለህ ብታምን ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊው የጤና ጥበብ ፕሮግራማችን ነው። የዛሬው እንግዳችን የጠብታ አምቡላንስ መስራችና ዋና ስራ አስፈጻሚ አቶ ክብረት አበበ ናቸው። ከሳቸው ጋር ቆንጆ ቆይታ ያደረግነው ምን ነገኘው ፕሮግራማችን አላበቃም አብራችሁን ቆዩ።